ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል፣ ቆንጆ፣ ጤናማ፣ ፈጣን የቁርስ አሰራር ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ስራዬን የምጀምረው መጀመሪያ አትክልቶቹን በመክታተፍ ነው። አሁን የጀመርኩትኝ ባሮ ሽንኩርቱን በመክተፍ ጀምራለሁ። ከዛ በመቀጠል ካሮት ልጬ አጥቤ አዘጋጅቼ ነበረ። ካሮቱን ደግሞ እንደዚህ በመፈቅፈቂያ ፈቀፍቀዋለሁ። በመቀጠል ስፒኒች እጠቀማለሁኝ። አጥቤ አዘጋጅቻለሁ። እንደዚህ ትንሽ ደቀቅ አድርጌ ከትፈዋለሁ። ከዛ አረንጓዴ ሽንኩርት እጠቀማለሁኝ። አረንጓዴ ሽንኩርቱን እንደዚህ ደቅቅ አድርጌ እከትፋለሁኝ። ከዛ በመቀጠል ደግሞ ኮሪያንደር እሱንም እጠቀማለሁኝ። ደቅቅ አድርጌ ክትፍትፍ አድርጌ ሁሉንም መጀመሪያ አዘጋጃለሁ። ከዛ ድንች እዚህ ጋር ልጬ አጥቤ አዘጋጅቻለሁኝ። እንደዚህ በቢላ ሰንጠቅ ሰንጠቅ ካደረግኩኝ በኋላ እኔ ለዛሬ የተጠቀምኩትኝ ያው የድንች ወይም የካሮት መላጫ ነው እንደዚህ የተጠቀምኩትኝ። እንደዚህ ፍቅፍቅ እያረኩኝ ሁሉንም እንደዚህ ጨርሳለሁ። ዛሬ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደውሏን ምልክት በመጫን የቻናል የቤተሰብ እንድትሆኑ ጋብዛለሁ። ነባሮቹ እንኳን ደህና ቆያችሁኝ፣ እንኳን ደህና መጣችሁ። ስለምትሰጡኝ መልካም አስተያየት እና ድጋፍ በጣም አመሰግናለሁ። ከዛ እንደዚህ አርገን ፍቅፍቅ አርገን ከጨረስን በኋላ እጥብ እናድርገውና መልሰን ውሃውን በደንብ የሚጠፋጠፍ እናድርገዋለን። እዚህ ጋር ያው የምሰራበትን መጥበሻ ድስት አዘጋጅቻለሁኝ። እሳት ከለክስኩ በኋላ ዘይት የሚያስፈልገኝ መጠን ጨምርና መጀመሪያ ያው ካሮቱን ነው ማበስለው። ካሮቱን ጨምሬ ለትንሽ ደቂቃ አበስለዋለሁ። ከዛ አንድ ሁለት ደቂቃ ካሮቱን ካበሰልኩት በኋላ ባሮ ሽንኩርቱን አምጥቼ ጨምርና ለትንሽ ደቂቃ አንድ ላይ አበስለዋለሁ። ከዛ በመቀጠል ስፒኒቹን እንጨምራለን። ትንሽ ደቂቃ ካበሰልኳቸው በኋላ እዚህ ጋር የገበታ ቅቤ እጨምራለሁኝ። ኦፕሽን አለው አለመጨመርም ይቻላል፣ ግን በጣም ያጣፍጠዋል። እሱን ከጨመርኩ በኋላ በመቀጠል ያው የተቀሩትን ኮሪያንደርና አረንጓዴ ሽንኩርቱን እጨምርና ያው በጣም በጣም አናበስለውም። አንድ ሁለት ደቂቃ ካበሰልነው በኋላ እናውጠዋለን። የሚያስፈልገንን መጠን ጨው ከጨመርን በኋላ ያው ስለደረሰ እናውጠዋለን። ከዛ እኔ ለዛሬ የተጠቀምኩት አራት እንቁላል ነው። እሱን ከሰበርኩ በኋላ በደንብ አድርጌ መተዋለሁ።
እንቁላላችንን በደንብ አድርገን ከመታን በኋላ ቅድም የፈቀፍቀን አጥበን በደንብ ጥፍጥፍ አድርገን ያዘጋጀነውን ድንች እናመጣና እኔ እዚህ ጋር የተጠቀምኩትኝ የበቆሎ ዱቄት ነው። 2 እና ግማሽ የሚያክል የሾርባ ማንኪያ አድርጋለሁ። ከዛ በደንብ አድርጌ ከድንቹ ጋር ካዋሃድኩት በኋላ የመታሁትን እንቁላል ጨምርና በደንብ አድርጌ ያው ከዱቄቱም ጋር ከድንቹም ጋር አዋህደዋለሁ። ከዛ ያው መጥበሻችንን ወይም ድስታችንን እንጥድና ዘይት እናደርጋለን። ከዛ መጀመሪያ ያው ድንቻችንን ፈቅፍቀን ያው አደባልቀን ያስቀመጥነውን ግማሹን ነው ከታች የምናደርገው። እንደዚህ በደንብ አድርገን ከታች ካስተካከል ነው በኋላ እያበሰልነውን የአትክልት የቅድሞን እዚህ ጋር አምጥተን መሀል ላይ እናደርጋለን። ከዛ እኔ ከላዩ ቺዝ በደንብ ግሬት አድርጌ ከላይ ቺዝ ጨምርና ከዛ ያስቀረነውን የግማሽ ድንች ያው የተፈቀፈቀውን ድንች ከላይ በደንብ ልብስ እናደርገዋለን። ይህ አሰራር የእውነት በጣም በጣም ቆንጆ ነው። በጣም ነው እኛ ወደን የተመገብ ነው። ብበሉ ብበሉ ታጠግቡትም። የእውነት በጣም ለቁርስ ብቻ ሳይሆን እንደዚህ ለምሳም ለራት ራሱ መሆን ይችላል እና በጣም ጤናማ ነው፣ ቆንጆ ነው። ሰርታችሁ ሞክሩት። እንደዚህ በደንብ አድርገን ዙሪያውን ካስተካከል ነው በኋላ ክድን አድርገን እሳታችንን ሚዲየም ላይ አድርገን እናበስለዋለን። የታችኛውን ካበሰል ነው በኋላ እንደዚህ ሳህን እናመጣና እንገለብጠዋለን። እንደዚህ በሳህን ካወጣ ነው በኋላ ትንሽ ዘይት መልሰን መጥበሻችን ላይ እናደርግና ያው እሳታችንን ቅንስ አድርገን ክድን አድርገን እናበስለዋለን። የሰራሁት ቁርስ ይሄን ይመስል ነበረ። የእውነት በጣም ቆንጆ ነው፣ ጤናማ ነው። እንደዚህ ክትፍትፍ አድርገን ሁሉንም አትክልቶች አዘጋጅተን ካስቀመጠን በፍጥነት የሚደርስ ነው። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። እኛ በጣም በጣም ወደነው የተመገብ ነው። ጤናማ ነው፣ ቆንጆ ነው እና ሞክሩት። ስለ ጊዜያችሁ በጣም አመሰግናለሁ፣ እስካሁን ድረስ አብራችሁኝ ስለነበራችሁ። ቪዲዮን አይታችሁ ደግሞ ከወደዳችሁት ላይክ ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ባይ